በሀገራችን የኢንዱስትሪ ፓርኮች ከተቋቋሙበት ጊዜ ጀምሮ የተለያዩ ስራዎችን ሲሰሩ ቆይቷል። በተለይ የሀገሪቱን የኢንዱስትሪ ዘርፍ ለማሳደግ የራሳቸውን አሻራ በመጣል ላይ ይገኛሉ። የተቋቋሙበትም ዓላማ እሱ መሆኑ ይታወቃል። በተለይ የተቀናጁ የአግሮ ኢንዱስትሪ ፓርኮች በሀገራችን ነባራዊ ሁኔታ ጋር የሚዛመዱ ሲሆኑ የሀገራችን አብዛኛው ህዝብ በግብርና እንደሚተዳደሩ የግብርና ግብአቶችን አቀነባብረው ለኢንዱስትሪ የሚያቀርቡ ኢንዱስትሪ ፓርኮች በስፋት ያስፈልጉናል። የይርጋለም የተቀናጀ ኢንዱስትሪ ፓርክ በውስጡ የተለያዩ የግብርና ግብአቶችን ተጠቅመው የተለያዩ ምርቶችን ለውጭ በማቅረብ የውጭ ምንዛሬ የሚያስገኙና ለሀገር ውስጥ በማቅረብ የውጭ ምንዛሬን የሚያስቀሩ ኢንዱስትሪዎችን በውስጡ ይዟል። ግብርና የኢኮኖሚ መሰረት ሆኖ እስካሁን ድረስ እየቀጠለን ያለው ስለዚህ የግብርናው ክፍለ ኢኮኖሚ በሂደት ለኢንዱስትሪው ክፍለ ኢኮኖሚ እያሸጋገረ የሚሄድበት ስትራቴጂና አቅጣጫ ይዘን ነው እየተከተልን ያለ ነው። ከዚህ መነሻ እንግዲህ የተቀናጀ የግብርና ኢንዱስትሪ ፓርኮች የግብርናውን ክፍለ ኢኮኖሚ በተቀናጀ ሁኔታ ወደ ኢንዱስትሪው ከፍ የማድረግ አቅጣጫ በአገር አቀፍ ደረጃ ተይዞ እየተሰራ ያለበት ሁኔታ ነው ያለው። የይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ያው በአሁን ሰዓት ሁለቱንም ስራዎች እየሰራ ነው የሚገኘው። የማልማቱንም የኦፕሬሽንም ስራ እየተሰራ ነው ያለው። ማልማት ሲባል ያው ግቢ ውስጥ የምታዩቸውን የኢንዱስትሪ መሰረተ ልማቶችን የመንገድ፣ የመብራት፣ የውሃ መስመር ሁሉም የሼድ ግንባታ ስራዎች ይሰራሉ። ከዛ ጎን ለጎን ደግሞ ወደ ማምረት ሂደት የገቡ ፋብሪካዎች አሉ። የእነሱም የኦፕሬሽን ስራዎች አሉ ማለት ነው። ስለዚህ በእነዚህ በሁሉም ስራዎች ኮርፖሬሽኑ ወይም ይሄ ፓርክ ከፍተኛ የስራ እድሎችን የስራ አጋጣሚዎችን ለአካባቢ ህብረተሰብ፣ ለማህበረሰቡ ከዚያም አልፎ ደግሞ ወደ ኦፕሬሽን ሲኬድ ደግሞ በግብርና ዘርፍ ለተሰማሩ አርሶ አደሮቻችን፣ ወጣቶቻችን በኢንቨስትመንት ደረጃ ያሉም ኢንቨስተሮች በግብርና ኢንቨስትመንት ላይ ያሉ ኢንቨስተሮችም ምርቶቻቸውን ለኢንዱስትሪ አቅርበው ኢንዱስትሪ ደግሞ ዋሊዋል እያደረገ እያቀነባበረ ለውጭ ሀገር ገበያ የሚልክበት ሁኔታ ነው ያለው። የይርጋለም የተቀናጀ የግብርና አግሮ ኢንዱስትሪ ፓርክ የግብርና ግብአቶችን ተጠቅመው የተለያዩ ምርቶችን የሚያመርቱ የተለያዩ ኢንዱስትሪዎችን በውስጡ ይዘው ለተለያዩ ሰዎችም የስራ እድል የፈጠሩ ሲሆን በተለይ ከዚህ የስራ እድል ተጠቃሚ የሆኑት በአካባቢው የሚኖሩ የማህበረሰብ ክፍሎች ናቸው። እስካሁን ወደ 11 ሼዶች ተጠናቀዋል። ከ11 ሼዶች ውስጥ 4 ፋብሪካዎች አሁን ሙሉ በሙሉ ወደ ስራ ገብተዋል። አንድ ፋብሪካ ዝግጅቱን ጨርሷል፣ በቅርቡ ስራ ይጀምራል። እና በአጠቃላይ ከ11ም ሼዶች ቀሪ ሼዶች ወደ 6 የሚሆኑ ዝግጅት እያደረጉ ናቸውና ከነኚህ ጀምሮ እስካሁን ድረስ አሁን አንዳንድ የግንባታ ስራዎችም አሉ። በቋምነት በፓርክ ውስጥ ተቀጠሩም አሉ። ከ4000 በላይ ሰራተኞች አሉ። ያው ከኩባንያዎችና በግዛዊነት ከተቀጠሩት ጋር እስከ 6000 ይደርሳል። አንዳንድ ጊዜ የግንባታ ስራዎች ሲኖሩ ብዙ ሰራተኞች ይገባሉ። ከአቮካዶ ፍሬም በመጠቀም ዘይት የሚጨምቅ ማሽን ነው የሚገኘው በይርጋለም አግሮ ኢንዱስትሪ ፕሮሰስ ፓርክ ውስጥ ነው። እንግዲህ እዚህ የመጣ ነው እንደሚታወቀው በሲዳማ ክልል ውስጥ በአብዛኛው ቦታ ላይ የዚህ አቮካዶ ፍሬ በከፍተኛ ደረጃ ይበቅላል። በሁለት ሲዝን ነው የሚበቅለው። ስለዚህ እሱን በመጠቀም የአቮካዶ ዘይት በመጭመቅ ወደ ውጭ ሀገር ነው ኤክስፖርት የምናደርገው። ይህን ስራ ለመስራት ከ23 ህብረ ስራ ማህበራት ጋርና ከ40000 ገበሬዎች ጋር የገበያ ትስስር ፈጥረናል። ስለዚህ እነሱ በተመጣጣኝ ዋጋ ኔጎሽት ባረግንበት ዋጋ አቮካዶ ፍሬውን ያቀርቡልናል። ያን ፍሬ በመጠቀም ዘይት ኤክስትራክት አድርገን ወደ ውጭ ሀገር ወደ አውሮፓ እንልካለን። የተለያዩ አርሶ አደር እንደገና ደግሞ በአርሶ አደር የሚመረት በርካታ የግብርና ግብአቶች ወይም የግብርና ምርቶች ያሉበት ነው። ከዚህ መነሻ እንግዲህ በሲዳማ ከዛም ሲያልፍ ደግሞ በአካባቢ ያለውን የግብርናን ምርት በላቀ ደረጃ በማምረት አርሶ አደሩ በዛው ልክ ምርትና ምርታማነትን ጨምሮ በአካባቢው የኢንዱስትሪ ገበያ ተፈጥሮ ያመረተውን እንግዲህ ምርት በጥራት በብዛት ወደ ተቀናጀ የግብርና ኢንዱስትሪ ማዕከል በማቅረብ የገበያውን
ተጠቃሚነት በማረጋገጥ የአገሪቱን የኢኮኖሚ እድገት ለማሳደግ የሚያስችለውን የውጭ ምንዛሪ የማስገኘት ተልእኮ ይዞ የተቋቋመ ነው። ባለፈው ግማሽ ዓመት በአጠቃላይ ቀጥተኛ ስራ እድል የተፈጠረላቸው እዚህ ከ5000 በላይ ሰዎች አሉ። እነዚህ ከ5000 በላይ የሆኑት በኦፕሬሽኑም በልማቱም ዘርፍ ነው። ያው የግንባታ ስራውም እንደምታዩት እየተካሄደ ነው ያለው። ከዛ ውጪ ደግሞ በኋላዮሽ ተስስር ኢንዱስትሪው ከአርሶ አደሩ ጋር ተስስር አለው። ኢንዱስትሪው ከአርሶ አደሩ ግብዓት ከሚያቀርቡት ማህበራት ጋር ተስስር አለው። ዞሮ ዞሮ እዛው ማህበር አባላት የሆኑ ሰዎች ንግዱንም ይሰሩት እቃውንም የሚያቀርቡት ጥሬ እቃውንም የሚያቀርቡት እዛው አካባቢ ያሉ ልጆች ስለሆኑ ሳምባዶ ብቻ ከ80000 በላይ አርሶ አደር ጋር ተስስር አለው። ኦርጋኒካሊ ሰርቲፋይ አድርጎ ከነሱ ብቻ ነው የሚገዛው። ሳምባዶ የሚባለው ካምፓኒ ማለት ልባርክ አዲስ የጀመረው YBM ከ45000 አርሶ አደሮች ጋር ነው ትስስር አድርጎ ተዋውሎ የሰራ ያለውና በገበያ ትስስሩ እንኳን ስንሄድ ከ125000 ሰው በላይ በገበያ ትስስር ውስጥ በዚህ በሁለት ፋብሪካዎች አሉ። ጆጆ በዛው ልክ 15000 ሰው ይላል የወተቱ። በሙያ ደረጃም ከኛ የባሴ የህብረተሰቡ የሰፈር ህብረተሰብ ስራ አጥ እዚህ መጥቶ ብዙ ስራ እድል ስለተፈጠረባቸው ብዙ ተጠቃሚዎች አሉ። እኛም እንደዛው ለራሳችንም ለቤተሰባችንም ተጠቃሚ ለመሆንም ለወደፊቱ ሀሳብ አለን። እየሆነም ነው። በሙያ ደረጃ በስራችን አንጻር ብዙ ነገር ነው የተማረው። ለወደፊቱ ራሱ ብዙ የስራ እድል እንደተፈጠረና እንዳለ ነው የምናስበው። ኢንዱስትሪ ፓርኩ ታዲያ በውስጡ የሚያስፈልጉትን መሰረታዊ ግብዓቶች ማለትም የመብራት፣ የውሃ፣ የህክምናና መኖሪያ ቦታዎች አዘጋጅቶ አሁን ስራ ከጀመሩት በተጨማሪ አዳዲስ ድርጅቶችን ለመቀበል መዘጋጀቱን ይገልጻል። ባለሀብቱ የሚፈልጋቸውን መሰረተ ልማቶች አሟልተናል። ይሄ ይርጋለም የተቀናጀ ግብርና ኢንዱስትሪ ፓርክ ግብርና ምርት ላይ ያተኮረ ኢንዱስትሪ ነው። ባላቱ የሚፈልጋቸው መሰረታዊ የሆኑ የኤሌክትሪክ ኃይል በቂ የኤሌክትሪክ ኃይል አለን። በጊዜያዊነት ቀድመው ለሚጀምሩት ከዚህ ከፓርኩ 3 ኪሎ ሜትር ላይ ያለው ዋራ ትልቅ ሰብስቴሽን አለ። ከዛ ቀጥታ ወደ ፓርኩ ያስገባ ነው 12 ሜጋዋት ፓወር አለን። ይሄ ፓወር በቂ ነው አሁን ላሉት ፋብሪካዎች። በቀጣይነት የፓወር እጥረት እንዳያጋጥም በፌደራል መንግስት ድጋፍ እዚህ ሰብስቴሽን እየተገነባ ነው። በፓርክ ውስጥ በርካታ የመሰረተ ልማት ስራዎች ተሰርተዋል። የመንገድ፣ የውሃ፣ የመብራት እና ሌሎች ለፓርኩ ውስጥ ወይንም ደግሞ ለኢንዱስትሪው እድገት ምቹ ሁኔታ የሚፈጥሩ የተለያዩ መሰረተ ልማት እንዲሰራ ተደርጓል። ከዛ ባለፈ ደግሞ ዋናው አላማው የአገር ውስጥም ሆነ የውጭ ኩባንያዎች ኢንቨስት ለማድረግ መጥተው በፓርኩ ውስጥ ያለውን መዋለ ንዋይ አፍሰው በዛው ልክ ደግሞ ወደ ማምረት ገብተው ገበያውን እንዲቀላቀሉ የማድረግ እንግዲህ ቅን ነው ተይዞ የተገባው። መሰረታዊ አገልግሎቶች የጉምሩክ አገልግሎት ለባለሀብት ኤክስፖርት ለማድረግ እንዳይቸገር ሙሉ አገልግሎት በኢንቨስትመንት ኮሚሽን የኢትዮጵያ ኢንቨስትመንት ኮሚሽን የሚያስተባብር አንድ ማዕከል አገልግሎት በቅርቡ ስራ ይጀምራል። ኦልሬዲ ሰውን መቅጠር ተጀምሯል። የጉምሩክ አገልግሎት እዚሁ ነው አገልግሎት የሚሰጠው አንድ ማዕከል ላይ። በሰው ኃይል አቅርቦት ላይ አይቸገሩም። በኤክስፖርት ለማድረግ የጉምሩክ ሲስተሙን ቢሮክራሲው እንትን እንዳይላቸው እዚሁ ኦልሬዲ የተጠናቀቀ ስራ እንዲሰራ ማዕከል ገንብተናል። ከዛ ቀጥሎ ቆሻሻ መልሶ የማጣራት የቆሻሻ ማጣራትና የቆሻሻ ማስወገድ ወጪ እንዳያጋጥማቸው በመንግስት የሚገነባ ዌስት ትሪትመንት ፕላንት እዚሁ ፓርክ ውስጥ ስለሚገነባ እነዚህ ነገሮች ለባለሀብቱ ጠቀሜታ ያላቸው ናቸው። በይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ አጠቃላይ በእቅድ ደረጃ 151 ፋብሪካዎች ለመገንባት የታቀደ ሲሆን ተገንብተው ያለቁና ለስራ የተዘጋጁ 11 ድርጅቶች ሲገኙ አምስቱ የማምረት ስራ ጀምረዋል። የተዘጋጁ ሼዶች ያሉ ለ11 ፋብሪካዎች ነው። አራቱ ኦልሬዲ ስራ ጀምረዋል። አንድ ሄብሮን ኮፊ የሚባል አሁን ኮምፋብ ማሽን አድርጎ ወደ ስራ ምርት ገዝቶ ወደ ስራ ለመግባት ዝግጅት ላይ ነው ያለው።
ሌላም ፋብሪካ ያው የውስጥ ማቴሪያል ካለማልቀ እየጠበቀ ያለ የብሩተስፋ ኮፊም ይባላል። ሌሎችም የቀሩት ፋብሪካዎች የቡናና የአቮካዶ ፋብሪካዎች ማሽኖቻቸውን ወደ ውስጥ በማስገባት ሂደት ላይ ናቸውና በአጠቃላይ 11 ፋብሪካዎች ይሆናሉ በቅርብ ስራም ጀምሩት ማለት ነው። ከጀመሩት አራቱ እንደውም ወደ መጀመር ከገቡት ሁለት ጨምር ስድስቱ በተጨማሪ አምስት ፋብሪካዎች ማሽኖቻቸውን በማስገባት ሂደት አስፈላጊ ቅድመ ዝግጅቶችን በማድረግ ሂደት ላይ ነው የሚገኙት። በአሁኑ ሰዓት ካምፓኒዎች በተገነቡ ሼዶች ውስጥ ገብተው ስራ የጀመሩ አሉ። ከነዚህ ውስጥ እንግዲህ በሙሉ አቅም አምስት ሼድ ወይም አምስት ኩባንያ ወደ ስራ ገብተው የኦፕሬሽን ስራ እያከናወኑ ይገኛል። ሁለት በአቮካዶ ምርት፣ አንድ በወተት፣ አንድ በቡናና አንድ በማር ወደ ተግባር ገብተው የማምረት ስራና ለውጭና ለአገር ውስጥ ገበያ እያቀረቡ ያሉበት ሁኔታ ነው ያለው። ከዛ በተጨማሪ እንግዲህ በሁለት መልኩ ነው የምናስተላልፈውና የመሬት በማስተላለፍ መሬትን በሌዝ በማስተላለፍ ራሳቸው ካምፓኒዎች ሼድ ገንብተው ወደ ስራ የሚገቡበት ሁኔታ የመፍጠር ስራም እንሰራለን። ታዲያ በእነዚህ ኢንዱስትሪ ፓርኮች ውስጥ መሰማራት የተለያዩ ጥቅሞች አሉት። የመጀመሪያው የሚያስፈልጉ መሰረተ ልማቶች ሁሉ የተሟሉለት በመሆኑ በመሰረተ ልማት ግንባታ ተጨማሪ ወጪ ጉልበትና ጊዜ ማውጣት አያስፈልግም። ሌላው ደግሞ የሰለጠነ የሰው ኃይል ለማግኘት ብዙ ርቀት መሄድ አይጠበቅበትም። ዋናውና መረሳት የሌለበት ጉዳይ ደግሞ የጥሬ ዕቃ አቅርቦት ችግር አያጋጥምም። ይሄ ፕሮጀክት መንግስት እንግዲህ እንደዚህ አይነት ትላልቅ ኢንዱስትሪ ፓርኮች በተለያየ አካባቢ ማቋቋሙ ትልቅ ጠቀሜታ አለው። እንደምታውቀው ኢንዱስትሪ ፓርክ ውስጥ የውሃ አቅርቦት፣ የመብራት አቅርቦት፣ የሼድ አቅርቦት እዚሁ አንድ ግቢ ውስጥ ነው ያለው። ስለዚህ ብዙ አትቸገርም። ችግርም ቢያጋጥም ኢንዱስትሪ ፓርኮቹ የውሃውንም የመብራቱንም የሸሩን ችግር ይፈቱልሃል። ይህ ትልቅ ጥቅም ነው ለእኛ ለሀገሪቷም። የአካባቢው ገበሬ ጋር እንዳልኩ ከ40 ሺህ ገበሬዎች ጋር ገበያ ትስስር ፈጥረናል። ብዙዎቹ ገበሬዎች ተጠቃሚ እንደሆኑ በፊት በነበረው ነገር ውስጥ ነው ጨለማ ውስጥ እንደነበረ ወደ አዲስ አበባ እንጭን ነበር፣ ለጁስ ቤቶች እንጭን ነበር። አሁን ግን ይሄ ራሱ እንደ ሀገር ይሄ ፋብሪካ ተቋቁሞ ዘይት ከአቮካዶ ተጨምቆ ወደ ውጭ ሀገር በመላኩ ሀገሪቷም እኛም ተጠቃሚ ነን የሚል ትልቅ የመነቃቃት መንፈስ አለ። ይሄ ሁላችንም የሚያበረታታ ነው እና ሌሎቹም ባለሀብቶች በዚህ ዘርፍ ገብተው ኢንቨስት ቢያደርጉ የተለያዩ ስራዎች መስራት ይቻላል። ኢንዱስትሪው አዲስ ኢንዱስትሪ ነው። አዲስ ኢንዱስትሪ እስከሆነ ድረስ ከማይታወቅበት በፊት ከተለመደው ወጣ ያለ ክህሎት ይፈልጋል፣ ልምድ ይፈልጋል። ከዚህ አንጻር አካባቢው በኢንዱስትሪው ገና አዲስ ነው። ስለዚህ ከኢንዱስትሪው ጋር ማስተዋወቅ ይፈልጋል። የተማረ የምንለው የሰው ኃይል ኢንዱስትሪውን ኦፕሬት ማድረግ የሚችል ልምድ ያለው ኖርማሊ ፍሬሽ ከዩኒቨርሲቲ ነው ተመርቆ የሚመጣው። ይሄ ከዩኒቨርሲቲ ተመርቆ የሚመጣው ከስራ ዓለም ጋር ማስተዋወቅ ያስፈልጋል። ምግብ ደህንነትና ጤንነት ላይ የተዘጋጀ ስልጠና በተከታታይነት የሚሰጥ ማዕከል ነው። በዚህ ማዕከል ውስጥ አሁን ቀድመው ወደ ስራ በገቡ ፋብሪካዎች ውስጥ ተቀጥረው የሚሰሩ ሰራተኞች አሁን ስልጠና ጀምረዋል። ይሄ አንድ ሁለት ቀን ከሰለጠኑ በኋላ ሙሉ በሙሉ ወደ ምግብ ደህንነትና ጤንነት ህጎችና አሰራሮች ዙሪያ ኢንቴንሲቭሊ ስልጠና ለመስጠት የተዘጋጀበት ሁኔታ ነው ያለው። የተሻለ አገልግሎት፣ የተሻለ ሰርቪስ እየሰጠ ያለ ነው። ቀጥሎም በዚህ ኮሚትመንት የሚሰራ ነው። ሁለተኛ እንግዲህ ለአንድ ካምፓኒ ወይንም ደግሞ ለአንድ ፓርክ ወሳኙ በዛ አካባቢ ያለ ምርት ነው። ስለዚህ በይርጋለም አካባቢ እንግዲህ በርካታ የግብርና ምርቶች አሉ። ስለዚህ እነዚህ ምርቶች ባለሀብቱ መጥቶ ኢንቨስት ቢያደርግ የጥሬ ዕቃ አቅርቦት እጥረት አያጋጥመው። ስለዚህ በቡና፣ በአትክልት፣ በፍራፍሬ፣ በወተት፣ በስጋ፣ በማር እና ባልተጠቀሱ በሌሎችም ኮሙዲቲዎች እጅግ የበለጸገ አካባቢ ነው። ስለዚህ ትልቅ ፖቴንሻል ያለው ስለሆነ ካምፓኒ ወይንም ደግሞ የኩባንያው የምርት አቅርቦት ለፋብሪካው ሰፊ ምቹ ሁኔታ ያለው አካባቢ ስለሆነ ይሄ አንድ ልዩ ያደርገዋል።
የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ሙሉ በሙሉ ወደ ስራ ባይገባ እስካሁን ድረስ ለሀገራችን የውጭ ምንዛሬ በማስገኘት ጥሩ ስራ መስራቱን ኃላፊዎችና ሰራተኞች ይናገራሉ። ትልቁ ነገር ለሀገራችን የውጭ ምንዛሬ ጀነሬት ያደርጋል። በሌላ በኩል ቴክኖሎጂውን ትራንስፈር እናደርጋለን። አሁን እዚህ ፋብሪካው ውስጥ ሙሉ ለሙሉ የሚሰሩ ሰዎች ኢትዮጵያኖች ናቸው። ፈረንጆቹ መጥተው ጣይኖቹ መጥተው ማሽኑን ተክለው አሰልጥነውን ሄደዋል። በአሁኑ ሰዓት ግን ሙሉ በሙሉ ኢትዮጵያኖች ናቸው ቴክኖሎጂውን ተረክበው የሚሰሩት። ይህንን ነገርም በደንብ ብቃት ያላቸው ሰዎች እንዳፈራን ሁሉ መረዳት ችለናል። ወደፊትም እዚህ ምስራቅ አፍሪካ አካባቢ ከዚህም ሄደው ሊሰሩ የሚችሉ ባለሙያዎች እንዳሉ ማወቅም ችለናል። ስለዚህ ሰፊ ጠቀሜታ አለው። እንደ አጠቃላይ አሁን ባለው ሁኔታ ወደ ተግባር የገቡ እነዚህ አምስት ኩባንያዎች ሁለቱ በአቮካዶ እስካሁን ባለው ለዓለም ገበያ የማቅረብ ስራ ነው የሰሩት። ለአብነት ሰንባዶ የሚባለው ካምፓኒ 28 ጊዜ ወይም 28 ዙር የአቮካዶ ዘይት ለዓለም ገበያ በማቅረብ ለሀገር የሚሆን የውጭ ምንዛሬ የማስገኘት ስራ ሰርቷል። YBM የሚባል በዚህ ዓመት የጀመረ ነው። ስለዚህ አንድ ዙር የአቮካዶ ዘይት በማምረት ወደ ዓለም ገበያ የማቅረብ ስራ እየሰራ ነው የሚገኘው።